ቀላል የሚመስሉ ግን ደግሞ በሌሎች ስሜት ላይ ብዙ ዋጋ ያላቸው ለትዝታ የሚበቁ ደስታን የሚፈጥሩ ለነገ ተስፋ የሚሰንቁ ቢሆኑ በቂ ጊዜ የሚፈልጉ ብዙ መልካም አጋጣሚዎች አሉ። እርሶ በመልካምነት ለሚያገኙት ደስታ ያለመሰሰት ጊዜውን ይስጡ። እኛ ከርሶ ያፍታ ቆይታ ብቻ እንወስዳለን። የህብር ኦንላይን ባንኪንግ ተጠቃሚ ሲሆኑ 24 ሰዓት ሙሉ የትኛውንም ያህል የገንዘብ መጠን ያለ ገደብ ወደ ፈለጉበት ባንክ ማዞርና ክፍያ መፈጸም የሚችሉበትን አሰራር በብቸኝነት ይዘን መጥተናል። ከህብረት ባንክ ጋር ሲሰሩ ከባዱ ቀላል ይሆናል። ህብረት ባንክ በህብረት እንደግ።